ሐሳብ ስለቀረበ እኔ በአስተዳደር ጽፈት ቤትን ወክዬ ጠው ማህበሩ አራት ሰዎችን ለማህበሩ አባላት አላማ ምን ያህል ገንዘቡን አውሎታል ሚለውን ለማረጋገጥም ይሁን ታለ መስጠትም ነው የተገኘውትኝና እንደ ተባለው ካሁን በፊት እውነት ለመናገር ከማህበሩ አመራርም የነበሩ አባላትም የነበሩ በማህበሩ ውስጥ የተለያዩ ጥያቄዎችን ያነሱ ነበር። የማህበሩ ሀብት ገንዘብ ላልባሌ ነገር ዋለ ተበላሸብን እየጠፋብን ነው እየተጠቀምንበት አይደለም ሚሚ ጥያቄ ነበር። ይሄ ብርም ሲዘገይ አንዱ ይሄን ጥያቄ እንዴት ትንፍታው በርግጥስ ምን ያህል ተጨባጭ ነው የሚነሳው ጥያቄ በማለት ከማህበሩ አመራር ጋር ቁጭ ብለን ተነጋግረናል። ይሄንን ጥያቄ ውይይት አድርገን መለተ አላማ በሰዓት ማዋል ዋናና አስፈላጊ በመሆኑ ብሩን ለቀነዋል። የለቀነውን ብርም ዛሬ ለምን ተግባር እንደሚያውሉት በተግባር ነው ያለን ማለት ነው።